አይደለም መሻፈር ለምን እንት ላይ አትሰቀሉ ስትፈልጉ ያ ይዋት አርከ እንት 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 አርከ እዛች ጋር እንደች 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 አርከ እዛ ጋር ግን የሚቀባ አይደለም ኦኬ ለእናንተ ብዬ ነው እንጂ ተቀባች ማለት ነው እና ስዋት እንግዲህ እንደዚህ እዩት እንዴት እንዴት እንደሚያብረቀርቅ በጣም ከለር አለው የሚገርማችሁ ሰላም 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 እንዴት ናችሁ ሰላም ናችሁ ብዝዝዝ ይበል አካሚ ጆሌ ኦሮሞ ወደ ጸሎታችን ንግባ ይጸለይ ይጸለይላት ለእሷ መጸለይ አለባት ከዝሆንነት ወጣ ወደ ሰው ተራ እንድትገባ እንጸለያለን እቺ ዝሆን የሰው ጥላቻ በውስጡ አሳድሮ ልጆቿን እንደድመት የምትበላ የሰው ዘር የምትጠላ እንደው ፈጣሪ ፈውስልን እንዴ ዛሬ እንዴት እንደማመን እንዴ ፓንቲ ግን አያችሁ አረኩት ፓንት ያ ያምራል አለ አምራ እናንተ እንደዚህ ኮስ ዞር ነው ያልኩት ማይ ጋድ አይደለም መሻፈር ለምን እንት ላይ አትሰቀሉ ስትፈልጉ ያ ይዋት አርከ እንት እንት አርከ እዛች ጋር እንደች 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 አርከ እዛ ጋር ግን የሚቀባ አይደለም ኦኬ ለእናንተ ብዬ ነው እንጂ ተቀባች ማለት ነው እና ስዋት እንግዲህ እንደዚህ እዩት እንዴት እንዴት እንደሚያብረቀርቅ በጣም ከለር አለው የሚገርማችሁ ጎልደን ከለር አለው እና የኔ ዝሆን በአንቺ ቤት ሙድ መያዝሽ ነው እኔስ ደሩ ዛረሩ ነግሮች ነው ናዚር ገንፎን ማን ነግሮች ነው አንተ ስኳራ መመትዩ እኔስ ደሩ ዛረሩ ነገረሽ ናዚርን ማን ነግሮች ነው ስኳራ መመትዩ እቺ ኤንትሬ ቮልቮ አይሱዙ አንድ ላይ የሆነ ሴትዮ እባክ ከአይሱዙነት ወደ BMW ቀይርልን እንደዚህ አይነት ዝሆን መቆሚያ መቀመጫ አሳጥተውናል ዮኒ ማኛው ጋር ሄዳችሁ ፓፓፓፓ ዮኒዬ ምናምን ብትሉ ጥቅም የለው እውነቱን ይዛችሁ ጂጂዬ በቃ መታመር ናት ጂጂ ጠንካራ ሴት ናት የጂጂን ኮንፊደንስ የጂጂን ፍጥረት ስጠን ምንም እኛ ቤት ልንገራችሁ ኦሮሞ ቤት እቺ ወደ ታች ወደ ላይ የፍቅር የውስጥ እቺ የግብረ ስጋ ምናምን የነካኬ ስሜት ምናምን ነገሮች እንደ ቁርስ ናት ይብላኝ ለእናንተ ትላንት ሀብታም ነኝ ብሎ ሲወራልን የነበረች በጥራቃ ዝሆን ዛሬ ገንዘብ የለኝም 10,000 ብር አዋጡልኝ ኦሮሞዎች ከጎኔ ቁሙ ይባልልናል ስለዚህ ዓለም አቀፍ እርዳታ ፈልጋለሁ ዓለም አቀፍ የኦሮሞ ጠበቃዎችን ሁለት ያስፈልገኛል ዋጋዬን የሚችለው ያ አሜሪካን ሀገሩ ነው የሚያንቀሳቅስ ያስፈልጋል 10,000 ብር ይሄን ሁላ ዘመን ጀርመን ሀገር ኖረሽ 10,000 ብር ማጠራቀም ያልቻልሽ ለምን ያዙ ይልቀቁኝ ታያለሽ ለምን በመጀመሪያ ባለቴ ነው በመጀመሪያ ዮኒ ማኛ ስኳር እንዳለበት ጫው የለብኝም ጫጓራ ትክተክ የለብኝም የኔ ዝሆን ባንጂ ቤት ሙድ መያዝሽ ነው እነስ ደሩ ዛረሩ ነግሮች ነው ናዚር ገንፎን ማን ነግሮሽ ነው አንተ ስኳራ መመትዩ እኔስ ደሩ ዛረሩ ነገረሽ ናዚርን ማን ነግሮሽ ነው ስኳራ መመትዩ የኔ ቀውስ እንትሬ ከነተሳቢው ስለሆነች ቢያንስ ተሳቢውን ቀንስልን
ተሳቢውን ቀነሰ እባክህ ለጊዜው ያለ ተሳቢ እንድትንቀሳቀስ አርግልን አሜን መንግስተ ሲኦልን አዋርስልን በሚለው ዘጋለን የዛ ጉዳይ ማለት አሁን በፍጹም ጎበዝ አይደለሽ አትሆኝ ለምሽ አጠገብሽ ያለው ደደብ ስለሆነ በዚህ በባህርና በመናምን የመጣ ያ አንብብልኝ ብሎ ኦኬ አንብብልኝ ብሎ የሚሰጥሽ ያ ከእንደዚህ አይነት ሰው ጋር እድገት የለም በቃ እሱ ጋር በቃ ተቀቆ ያንቺ እድገት እዚህ ጋር ተቀነጠሰ ቆመ ሳምሪ እንኳን እኔ ትቼሽ አይደለም አብርሽ ሆኜ እንኳን ቬከር ማይቀሰቀስሽ ልጅ እኮ ነሽ የገዛኩ ቦይፍሬንድሽ ምን ብሎሻል እንቅልፍ የምትወጂ እንቅልፍ በቃ መተኛት ነው ስሯ እኔ ትላንትና አይቼዋለሁ ሲያመልጣ ያው የገዛ ባሏ አብራት የሚኖረው እንቅልፍ በቃ እኔ ካልቀሰቀስኩሽ ማትነሽ ልጅ እኮ ነሽ ባልሽም እኮ ብሎታል ጠዋት ሶጣ የተኛች ማታ ስመጣም ተኝታ ነው የማገኛት ብለሻል እኔ ግን አላልኩሽም እኔ መቼስ ተኝታ ይሆናል ትምህርት ቤቱ ኧረ ተነሽ ተነስተሻል አዎ ጠዋት አላርም እኮ አለ አላርም የሚባላል ከእንደገና የእኔ አላርም አለ እኔ ሌሊት ነው ስራ የምሄደው ዱቄት ዱቄት ነሽ አንቺ ዱቄት ሌሊት እኔ 6 ሰዓት ወጥቻለሁ በትሬን እየበጣጠስኩት ነው የምሄደው አንቺን ለመቀስቀስ ከእንደገና ስራ ሄጄ ኦ ቬከር እንኳን የማይቀሰቅስሽ ነሽ ይሄ ምንድን ነው ምንድን ነው አስተዳደግ እርግማን የቤተሰብ እርግማን የቤተሰብ እርግማን ወንድ ይዞ መታየት በጣም ቀላሉ ስራ ራሷን መቻል ስላቃታት ነው ሰው ያስፈልጋት ሁሌ የሰው ጥገኛ ሆና ስለምትኖር ከሰው ውጭ መኖር ስለማትችል በራሷ ቆም ይላችሁ በሳይንሱ ከሄደ ልንገራችሁ እኛ ወደዚህ ሀገር ስንመጣ ብቻችን ነው የመጣ ወዲያውን ወንድ አላስፈልገንም ምን አላስፈልግ ሲስተም ውስጥ ነው የገባል ሳምሪ ግን ከኔ ውጪ መኖር ስለማትችል ከኔ ውጪ ብቻ ሳይሆን ከሰው በቃ ዲፔንድ ሆና በቃ ሰው ያስፈልጋታል ስለማትችል ውዲያውን ስትሄድ ምንድን ነው ፍቅር አይደለም ይሄ ፍቅር ደግሞ ዳትስ ኖት ትሩ ላቭ ትክክለኛ ፍቅር አይደለም ሰው ነው ያስፈልጋት ያ ፍቅር ትክክለኛው ፍቅር አይደለም ሰው ነው ያስፈልጋት አጠገቧ የሚሆን ካልሆነ ብቻዋን መቋቋም ስለማትችል ነገሮችን ብቻዋን መወሰን ስለማትችል ባሌን እኮ ስንት ጊዜ አሁን እኮ ባሌን እኮ ስንት ጊዜ ጠርተዋለች ደውላ ስንት ጊዜ ፎርም አንቺ ሳምሪ በጀርመንኛ እኮ ፎርም መሙላት እኮ ማትች እኮ ነሽ አንቺ ራስሽም እንዲህ ስታይ ሮዲጋ ባለፈው እዚህ ጀርመን ሲመጣ ጠርተሽው ፎርም አልሞላለሽም የትምህርት ቤት ፎርም አንቺ አሁን የት እንደምደርስ ትያለሽ ፎርም እኮ መሙላት አቅቶሽ ፎርም ያ እንተዋወቅ አይደለ ፎርም መሙላት አቅቶሽ ጠርተሹ ፎርም ሞልቶልሽ አስገብቶልሽ ለዚሁ ለክራንክ ፍሊገር ራሱ ሞልቶልሽ ነው የመጣው ለምን ራስሽ እንትን ትያለሽ አይሽ ልጁ ያስፈለገሽ ብቸኝነትሽን ልትወጩ ችግርሽን ልትወጭ ነው እንጂ ፍቅር ፈልጋለሁ ብለሽ አይደለም ያ ብቻሽን መቆም ስለማትች ልጁ በተሰጠው መንግስት ቤት ውስጥ የገባሽ ይሄ ብቻ መቆም አትችይም ያልኩሽ ምክንያቱ ይሄ ነው አትችይም አረ ብርሃኑ አረ ብር የሚልካው ልጅ እኔስ ይብላ ዊሳምርዬ ይብላኝ ላንች እኔስ መሰክራለኝ ካልሞተ ብር የሚልካው ልጅ
ማንንም የምታቀው ቢለው የናትሽን ስም የአባትሽን ስም የሚያቅ ያ ይብላኝ ላንቺ ይብላኝ ላንቺ ሳምሪ ጂጂ ከመቼ ጀምሮ ነው መላክ የጀመረችልሽ ከመጣችበት ከ2003 ጀምሮ ጂጂ ብር ትልካለች ብሎ ነው የሚነግርሽ ከ2003 ጀምሮ አፈርቢ ትስ ባለጌ ስድ ድሮ ሴማን ልጅ ሆነሽ እግዚአብሔር የማንዘር ጎመንዘር አሁን ገባኝ እንኳን እኔ እንደዚህ አይነት ዘር አልፈልግም እግዚአብሔር በእኔም እንድትጠሪ አልፈልግም አንድ ነገር ሳምሪ ይኸው በእኔም እንድትጠሪ አልፈልግም የእሷ ልጅ እኔ ከፋም የእሱ ደም ያለበት ስለሆንሽ እኔ አልፈልግም ከአሁኑ በቃ አልፈልግሽ ሰው በሰማው አይደለም የሚያምነው ሳይሞቅ ፈላ ነው እዚህ ቤትና